ሰላም ጋይስ እንዴት ናችሁልኝ? ዛሬ በዚህ ቪዲዮ ላይ ለኮምፒውተራችሁ አሪፍ የሚባለውን ስክሪን ሪከርደር ይዤላችሁ መጥቻለሁ። እናንተ ምናልባት የምትጠቀሙበት ካረንትሊ የራሳችሁ ስክሪን ሪከርድ ሊኖራችሁ ይችላል። ነገር ግን አሁን ማሳያችሁ ሌላም ፊቸር ከስክሪን ሪከርድ ከማድረግ ሌላ አንዳንድ ፊቸሮችን ያላቸውን እንዲሁም ደግሞ እኔ የምጠቀምበትን ፕራክቲካሊ ነው ማሳያችሁ ማለት ነው። እንደምታውቁት ሪከርድ ማድረግ የምትፈልጉትን ስክሪን ወይም ደግሞ ሪከርድ ስታደርጉ ለምን ጉዳይ እንደምትጠቀሙት ማወቅ አለባችሁ። ስክሪን ሪከርድ ካደረጋችሁ በኋላ ኤዲት የምታደርጉ ከሆነ ኤዲት ማድረጊያ ሌላ ሶፍትዌር ያስፈልጋችኋል ማለት ነው። ዩዥዋሊ እኔ አብዛኛውን ጊዜ የምጠቀመው ይሄን ስክሪን ሪከርድ ነው ማለት ነው። ካምቴዥያ ይባላል። የ2019 ነው አይ ቲንክ የ2020 ነው እየተጠቀምኩ ያለሁት ካረንትሊ። ሲምፕሊ getintoPC.com ላይ ማግኘት ትችላላችሁ ይሄን ፕሮግራም። ይሄንን አፕሊኬሽን ወይም ደግሞ ይሄን ሶፍትዌር የምጠቀምበት አንደኛው ምክንያት ምንድነው? ስክሪን ሪከርድ ካረጋችሁ በኋላ እዚህ ጋር እንደምታዩት የተለያየ ኤዲት ማድረጊያ ኦፕሽኖች አሉት ማለት ነው። ለምሳሌ ኢንትሮ ማስገባት ከፈለጋችሁ፣ አውትሮ ማስገባት ከፈለጋችሁ፣ ሎወር ሰርድ የሚባሉ በስተግራ በኩል ሎወር ሰርድ የሚባሉ ፊቸሮችን ማስገባት ከፈለጋችሁ ከስተማይዝ አድርጋችሁ ማስገባት ትችላላችሁ ማለት ነው። ይሄንን በጣም ስለምወደው ይሄንን ፊቸር እጠቀማለሁ። እንዲሁም ደግሞ አኒሜሽንስ ትራንዚሽኖች አሉት። ከአንድ ክሊፕ ወደ ሌላ ክሊፕ ትራንዚሽን ማድረግ ከፈለጋችሁ አሪፍ ትራንዚሽኖች አሉት። እንዲሁም ደግሞ ሁሉም ኤቭሪቲንግ ኢን ዲስ ሶፍትዌር እዚህ ሶፍትዌር ላይ ያሉ ሁሉም ፊቸሮች ምንድናቸው? ፍሪ ናቸው ማለት ነው። ስፔሻሊ ክራክድ የሆነው ቨርዥን ከጫናችሁ ፍሪ ናቸው ማለት ነው። አኒሜት ማድረግ ትችላላችሁ። ስክሪኑን ዙም ኢን ወይም ደግሞ ዙም አውት ማድረግ ትችላላችሁ። እንደምታዩት ሌሎች አኒሜሽኖችም አሉት። ላይብራሪ አሪፍ ላይብራሪ ያለው ሳውንድ ላይብራሪ፣ ቮይስ ላይብራሪ እንዲሁም ደግሞ ሞር የምትለዋን ክሊክ ካረጋችሁ ሌሎች ኦፕሽኖች አሉት ማለት ነው። ኦዲዮ ኢፌክት፣ ቪዥዋል ኢፌክት፣ ግሪን ስክሪን ወይም ደግሞ ካፕሻ ማስገባት ትችላላችሁ ወይም ደግሞ ኢንተራክቲቭ የሆነ ቪዲዮ ክሬት ማድረግ ትችላላችሁ ማለት ነው። እኔ ከረንትሊ ይሄንን ነው የምጠቀመው፣ ነገር ግን ሁል ጊዜ ይሄንን ፊቸር አልጠቀምም ማለት ነው። ይሄንን ሶፍትዌር ሳትጭኑ ስክሪናችሁ ሪከርድ ማድረግ ትችላላችሁ ማለት ነው። እንደምታዩት ብዙ ኢንተርኔት ላይ ሰርች አድርጋችሁ ማግኘት ትችላላችሁ። ቤስት የሚባሉ ስክሪን ሪከርደሮችን ማማረጥ ቻላችሁ። ነገር ግን ኤዲት ማድረግና ስክሪን ሪከርድ ማድረግና ኤዲት ማድረግ ከፈለጋችሁ ሁለቱንም በአንድ ቦታ የያዘ ፕሮግራም ካምቴዥያ በጣም አሪፍ ሪኮመንድ ማድረጋችሁ ፕሮግራም ወይም ደግሞ ሶፍትዌር ነው። ከረንትሊም እየቀረስኩ ያለሁት እንደምታዩት በካምቴዥያ ነው ማለት ነው። ይሄ አንደኛው ስክሪን ሪከርደር ነው። ነገር ግን ምንም አይነት ኤዲቲንግ ስክሪን ሪከርድ ካደረጋችሁ በኋላ ኤዲቲንግ የማያስፈልገው ቪዲዮ የምትሰሩ ከሆነ የኮምፒውተራችሁን ቢውልቲን የሆነውን ስክሪን ሪከርደር መጠቀም ትችላላችሁ ማለት ነው። ይህንን አክቲቬት ለማድረግ ስታርት ወይም ደግሞ ዊንዶ ኪ እና አልት ደን አርን ክሊክ ታደርጋላችሁ ማለት ነው። ዊንዶ አልት እና አርን ሪከርድ ዊንዶ አልት ኤንድ አርን ስትጫኑ ቀጥታ እዚህ ጋር እንደምታዩት እዚህ ጋር ኦሬዲ ያስጀምሮታል። ስክሪኑ ሪከርድ ማድረግ ይጀምራል። እንደምታዩት 5 ሰከንድ ነው ማለት ነው። ከጨረሳችሁ በኋላ ስቶፕ የምትለዋን ክሊክ ታደርጋላችሁ። ደን ስክሪን ሪከርድ የተደረገውን ፋይል ደግሞ ምን ውስጥ ማግኘት ትችላላችሁ? ቪዲዮ ፋይል ውስጥ ካፕቸር ውስጥ ማግኘት ትችላላችሁ። እንደምታዩት ይሄኛው አሁን ስክሪን ሪከርድ የቀረስኩት ቪዲዮ ነው ማለት ነው። እንደምታዩት የቀረስኩት ቪዲዮ ነው ማለት ነው። ኢቭን ቴክስት ታይትሉን ራሱ እንደምታዩት ማይክሮሶፍት ዲቪአር 16 ስክሪን ሪከርደር ስሙን ራሱ ከዚህ ነው የወሰደው ማለት ነው። ከዚህ ላይ ነው የወሰደው። ይሄን ሪከርድ እያደረኩኝ ስለሆነ ማለት ነው። ሪን የሚያደርገው ኤኒዌይስ ምንም አይነት ኤዲቲንግ ፐርፎርም አታደርጉ ሆነ ይሄንን ኦፕሽን መጠቀም ቻላችሁ። ምናልባት ዊንዶ አልት እና አርን ስትጫኑ ካልሰራላችሁ ወይም ደግሞ ስትጠቀሙት የማይከፍትላችሁ ከሆነ እንደምታዩት የኔ ሪከርደር እች ናት። ሪኮመንድ ማድረጋችሁ 1-2 ፕሮግራሞች አሉ ማለት ነው። ኤዲቲንግ ወይም ደግሞ ኤዲት ሳታደርጉ ቀጥታ ቪዲዮን ሪከርድ አድርጋችሁ የምትጠቀሙበት ወይም ደግሞ አፕሎድ የምታደርጉት ከሆነ ማለት ነው። አንደኛው የክሮም ኤክስቴንሽን ነው። ምንም አይነት ፕሮግራም ሳትጭኑ ስክሪን ሪከርድ የሚባል ክሮም ኤክስቴንሽን አለ ማለት ነው። ስለዚህ ጀስት ጎግል ላይ ገብታችሁ ስክሪን ሪከርድ ክሮም ኤክስቴንሽን ብላችሁ ሰርች ካደረጋችሁት እንደምታዩት የመጀመሪያ ላይ ያለው እሱን መጠቀም ቻላችሁ። ጀስት ክሮም ኤክስቴንሽን ነው። ክሮም ኤክስቴንሽን ላይ አድ ካደረጋችሁት በኋላ ክሊክ አድርጋችሁ የክሮም ታቦችን እንዲሁም ደግሞ ዊንዶውን ሪከርድ ማድረግ ቻላችሁ ማለት ነው። ሁለተኛው ደግሞ ሪኮመንድ ማድረጋችሁ ባንድ
ባንዲካም ነው ማለት ነው። ባንዲካም በጣም የድሮ ፕሮግራም ነው፣ ነገር ግን ስቲል ኤፊሽንት የሆነ ነው ማለት ነው። ኤዲቲንግ ሳያስፈልግ ምን ማድረግ ትችላላችሁ? ስክሪኑን ሪከርድ ማድረግ ትችላላችሁ ማለት ነው። ስለዚህ ባንዲካምንም ሪኮመንድ አደርጋችኋለሁ ማለት ነው። ስለዚህ ጌቲንግ ቱ ፒሲ ላይ ገብታችሁ ባንዲካም 2022ን ወይም ደግሞ 2020 2019 መጠቀም ትችላላችሁ ማለት ነው። በጣም አሪፍ ፕሮግራሞች ናቸው። ፉሊ ክራክድ የሆኑ ስለሆኑ ምንም አይነት ፔመንት ሳይጠይቃችሁ መጠቀም ትችላላችሁ ማለት ነው። እንዲሁም ደግሞ ሌሎች በጣም አሪፍ የሚባሉ ላይክ OBS፣ ታይኒቴክ፣ አይስክሪን፣ ስክሪን ሪከርደር በጣም ብዙ ስክሪን ሪከርዶች አሉ። እኔ ግን ሪኮመንድ ማድረጋችሁ እነዚህን 3 ናቸው። የመጀመሪያው ካምቴዣ፣ ሁለተኛው ደግሞ ባንዲካም እንዲሁም ደግሞ ስክሪን ሪከርድ መጠቀም ትችላላችሁ። ወይም ደግሞ የዊንዶ ቢውልቲን የሆነውን ስክሪን ሪከርደር ዊንዶ አልት እና አር ክሊክ አድርጋችሁ መጠቀም የምትችሉ መሆኑን ልነግራችሁ እወዳለሁ። እስቲ የእናንተን ሪከርድ የምታደርጉበትን ፕሮግራም ኮሜንት ሴክሽን ላይ አሳውቁኝ። እነዚህ በጣም አሪፍ የሆኑ ፕሮግራሞች ናቸው። አይ ቲንክ ይህንን ካልኩኝ በቂ ነው። ቀጣይ ቪዲዮ ላይ ደግሞ በሌላ ቪዲዮዎች እንገናኛለን። ብዙ ፕሮግራሞችን ሪቪው እናደርጋለን። ጥያቄ ካላችሁ ኮሜንት ሴክሽን ላይ ድሮፕ አድርጉልኝ። ኔክስት ቪዲዮ ላይ ደግሞ አዲስ ዩኒክ የሆነ ፕሮግራም ወይም ደግሞ ዩኒክ የሆነ የሶፍትዌር ፕሮግራም ወይም የስልክ አፕሊኬሽን ይዤላችሁ እመጣለሁ። ቀጣይ እስከምንገናኝ ድረስ ለአሁኑ በዚሁ ሰናበታችኋለሁ። ሰላም ሁኑልኝ። ቻው።